ሰላም የተከበራቹ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ? በእያላችሁበት የእግዚአብሔር ሰላምታ የፈጣሪ ሰላምታ ከናንተ ጋር እንዲሆን እንመኛለን። በዛሬ ቪዲዮአችን አጠር ያለች ነገር ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ነገር ምንድነው? ብዙ ጊዜ ጥያቄ ጠየቃችሁን ነገር አለ። የምንወዳቸው የምናፈቅራቸው ወንዶች ይዘጉናል ወይም ደግሞ ለብዙ ጊዜ አብረን በትዳር ውስጥ ይኖርን ሰዎች ዛሬ ተራርቀን ስንኖር እየዘጉን አቃቱን ስልካቸውን ይዘጉብናል ስናናግራቸው ማናገር አይፈልጉም አጫጭር መልስ ነው የሚሰጡን የሚል ሐሳብ ሰጣችሁናል እዛ ላይ የምንወያይ ይሆናል ያው እንደለመዳችሁት ከስር ሐሳብና አስተያየታችሁን ስጡን ዋናው የእናንተ ሐሳብ መጨመሩ ነው የእናንተ ሐሳብ ሲጨመር ነው ሙሉ የሚሆነው እኔ ስላቀረብኩላችሁ የራሴን ሐሳብና ግንዛቤ አይደለም ወደ ሐሳቡ ስናልፍ እንግዲህ ብዙ ጊዜ እንመለከታለን በተለይም በርቀት ፍቅረኞቻችሁ ባሎቻችሁ የሚገኙ ከሆነ የሆነ ጊዜ ላይ ጠፋባችኋልና ጭራሽ ይዘጓችኋል ኢግኖር ይወጫችኋልና ምን ማድረግ አለባችሁ አሁን ችግሩ ላይ አይደለም ማውራት ያለብን ችግሩ አለ ነገር ግን መፍትሄው ምን እናድርግ የሚለው ነገር አለና ባላሰባችሁ ጊዜ ባላወቃችሁት ምክንያት ነው እንደዚህ የሚያደርጓችሁ ጥፋታችሁን እንኳን ብታውቁ ከጥፋታችሁ ትማራላችሁ ግን አንዳንዴ ምንም ሳታረጉ ይጠፋል ለዚህ እንግዲህ መፍትሄ የሚሆን ነው የምነግራችሁ እንደዚህ ነገር ሲያጋጥማችሁ እህቶቼ ማድረግ ያለባችሁ የመጀመሪያው ነገር ወደ ውሳኔ አትቸኩሉ ብዙ ጊዜ እህቶቻችን የምንመለከተው ነገር እንደዚህ አይነት ችግር ሲያጋጥማችሁ ወደ ውሳኔ ውስጥ ትገባላችሁ እንለያይ ከዚህ በኋላ ካንተ ጋር መኖር አልፈልግም እንዳውም የተዋዋሉላ በፍርድ ቤት የትዳር ማስረጃ ያላችሁላ ትዳራችንን እናፍርስ ቤተሰቡላ ዝብርቅርቅ እስከሚል ድረስ በቃ ሀገር ጉድ እስከሚል ድረስ ነው የምትጣሉት ለምን ዘጋኝ ብላችሁ ማለት ነው ስለዚህ እህቶቼ እዚህ ጋር እኔ አንድ እንደሚወዳችሁ ወንድም እንደ ታላቅ ወንድም ወይም ደግሞ አንድ እንደ ሀገራችሁ ልጅ የምነግራችሁ ነገር ምንድነው ወደ ውሳኔ አትቸኩሉ ብዙዎቻችን ምን ሰማን ስሜት አለ አንድ ሰው ሲዘጋን ሌላ ሴት አግኝቶ ነው ወይ ሌላ አግብቶ ነው ወይ ሌላ አማራጭ አግኝቶ ነው ወይ ብለን ወደ ውሳኔና ወደ አላስፈላጊ ነገር ውስጥ እንገባለንና የመጀመሪያው ማድረግ ያለብን ባንወስን እንደዚህ አይነት ነገር ሲያጋጥመን የሚል ሐሳብ አለ ሁለተኛው ውሳኔ እንግዲህ አቆመናል ብለናል አልወሰንም ሁለተኛ ማድረግ ያለብን ነገር መረጋጋት ነው አንዳንዴ እዛ ችግር ውስጥ ያለ ሰውና ከውጭ ያለ ሰው እኩል አይደለም ጭንቅላቱ የሚያስበው አንዳንዴ እንመለከታለን እኮ ችግር ውስጥ ስንገባ መፍትሄ ይጠፋብናል ግን ሰዎች ለኛ መፍትሄ የሚነግሩን ጊዜ አለ ምክንያቱም አይምሯቸው ስለተረጋጋ የረጋ ወተት ቅቤ እንደሚወጣው ረጋ ብለን ነገሮችን ስናይ መፍትሄውን ማግኘት እንችላለን እንጂ ራሳችንን ባጨናነቅን ቁጥር እንቅልፋተን ብዙ ሐሳብ ውስጥ በገባን ቁጥር ምንድነው የሚፈጠረው መፍትሄ እናጣለን ማለት ነው ስለዚህ የሚሰማን ስሜት አለ መጎዳት አለ ሰው ሀገር ላይ የምትገኙት ወይም ደግሞ ተራርቃችሁ ነው የምትገኙት ያ ሸክም አለ ያ ስሜት አለ ያ ስሜት ቢሰማችሁ ግን ስሜታችሁ ማመን የለባችሁም አንዳንዴ ስሜትና እውነት የሚለያዩ ነገሮች ናቸው እውነት ነች ስሜት ግን እውነትም ሊሆን ይችላል ውሸትም ሊሆን ይችላል ስለዚህ ስሜታችንን ማመን የለብንም መረጋጋት አለብን ከተረጋጋን በኋላ ደግሞ ማድረግ ያለብን ምንድነው መቃኘት ነው ይሄ ሰውዬ ያለበትን ሁኔታ ኦብዘርቭ ማድረግ ወይም አካባቢውን ሁኔታውን የኑሮ ሁኔታ የቤተሰቦቹን ሁኔታ የሀገሪቷን ሁኔታ ብዙ የሥራ ሁኔታ ብዙ ነገሮችን መቃኘት መቻል አለብን ኦብዘርቭ ምክንያቱም ሰዎች እንዲያቆርፉ እንዲርቁን እንዲዘጉን የሚያደርጉን የኛ ላይ ያለው ችግር ብቻ ሳይሆን በዛ በተቃራኒ ያለ ነገርም ይሆን ይችላል ምናልባት የዘጋሽ ወይም አንቺን ማናገር ያልፈለገው በአንቺ ምክንያት ሊሆን ይችላል በጣም ከባድ የሆነ ችግር አጋጥሞት ይችላል ከጤና አንፃር ከሀገር አንፃር ከብዙ ነገር አንፃር ስለዚህ ይሄን ነገር ኦብዘርቭ ማድረግ አለብሽ የችግሩን መፍትሄ ለማግኘት መጀመሪያ ችግሩን በደንብ ማወቅ መቻል አለብን ማለት ነው ልክ ሐኪም መጀመሪያ ላይ የበሽታውን መድኃኒት ከመስጠት በፊት ዲያግኖዝ ያደርጋል ማለት ችግሩን በደንብ ይመረምራል እኛም ወደ መፍትሄ ወደ ውሳኔ ከመሄዳችን በፊት ነገሩን በደንብ መረዳት አለብን ነው ሌላው በአራተኛ ደረጃ ማድረግ ያለብን ነገር ኒውትራል መሆን መሃል ላይ መሆን ላንቺም አለማዳላት ለሱም አለማዳላት መሃል ላይ መሆን አንዳንዴ በጣም አስቸጋሪ ነው መሃል መሆን ማለት እውነተኛ መሆን ማለት ነው አንቺ ስህተት ከሆንሽ ራስሽን ስህተተኛ አድርገሽ መቁጠር እሱ ስህተት ከሆነ እሱ ስህተት ነው ብለሽ መናገር መሃል ላይ መሆን ህሊናችንን መጠቀም ስሜታችንን መጠቀም ሳይሆን ህሊናችን እውነት ስለሚነግረን ማለት ነው ስለዚህ
መሃል ቤት መሆን ማለት ከሁለቱም መሆን ሳይሆን ትክክለኛው ለመፍረድ ህሊናችንን ማዘጋጀት መቻል አለብን ነው። አምስተኛ ማድረግ ያለብን ነገር ምንድነው? መጠየቅ ነው። ምን ሆነ ነው ብለን እንጠይቀዋለን። እንደዚህ ሆኜ ነው እንደዚህ ነው ሆኜ ነው ብሎ ሲነግርሽ ማንኛውንም ውሸትም ይሁን እውነትም ይሁን አጋነን ይንገርሽ አሳንሶ ይንገርሽ በደንብ ማዳመጥ መቻል አለበት። ሰው አንዳንዴ አጋጥሟችሁ አያውቅም? ሰዎች ሲያዳምጧችሁ ወይም እናንተ ብዙ በተናገራችሁ ሰዎች ሰው ሲያዳምጣችሁ ቅልል አይላችሁ? ቅልል የማለት ስሜት አለ። ከዛ በተጨማሪ መሰማት ማለት ሰዎች ለኛ ስሜት ዋጋ ሰጥተውታል የሚለውን ትርጉምም ይሰጣል። ስለዚህ በደንብ አዳምጩ። በቃ ምንድነው ችግሩ? ምን ሆነ ነው እንደዚህ ብለሽ መጠየቅ። አንዳንዴ ደግሞ እንደዚህ ብላችሁ ለመጠየቅ እንኳን እድል የማይሰጡ ወንዶች አሉ። ለምሳሌ ምን ሆነ ነው የጠፋው ብለሽ ትጠይቂው መመለስ የማይፈልግም ወንድ አለ። ዜን ማናገር ወይም ደግሞ ሐሳቡ መግለጽ የማይፈልግም ከሆነ መተው ነው ያለብሽ። መናገር የሚፈልግ ካለ ደግሞ ማዳመጥ ነው ያለብሽ። ማዳመጥ ትልቅ ነገር ነው። ሌላው በተለይም ከነገረሽ ችግሩን ከነገረሽ ወይም ደግሞ ብቻዬን መሆን እፈልጋለሁ ካለሽ ምን እያሰብሽ እንደሆነ ምን መሆን እንዳለበት እሱ ምን ማድረግ እንዳለበት ንገሪው። ዝም ብለሽ ቀለል ባለ ቋንቋ ማለት ነው። አስገድደሽ ሳይሆን እንደዚህ ብታደርግ ይሄንን ነገር ብታስብ መልካም ነው ብለሽ ልትነግሪው ትችያለሽ ማለት ነው። ይሄን ከነገርሽ በኋላ በነገራችን ላይ ወደ ሌላ ፖይንት ከማለፍ በፊት ይሄን አድርግ ብሎ መናገር ማለት መፍትሄ መስጠት ማለት አይደለም። ግን መሆን ያለበትን ነገር አንዳንዴ ከውጭ ሆኖ መናገር ጥቅም አለው ከሚለው አንፃር ነው። ሌላው ማድረግ ያለብን ነገር ብዙ ሰዎች ስህተት የሚሰሩ ስህተታቸውን እያወቁ ላይሆን ይችላል። ስህተትን እያወቀ የሚሰራል። ስህተቱን ደግሞ ስህተት መሆኑ ሳይገባው የሚሰራ ሰው እንዳለ ማወቅ መቻል አለብን። ብዙ ጊዜ እህቶቻችን በትዳር ውስጥ የምንመለከተው በፍቅር ውስጥ የምንመለከተው ወንድ ልጅ ስህተትን እያወቀ ነው የሚሰራ የሚል አስተሳሰብ ይዛቸዋል። እያወቀ የሚሰራ አለ፣ ሳያውቅ ደግሞ የሚሰራ እንዳለ ማወቅ መቻል አለብን። ስለዚህ እዛ ድምዳሜ ላይ መግባት ትክክል አይደለም። ትልቁ ነገር አሁን ቀጥዬ የምነግራችሁ ነገር ምንድነው? ጊዜ መስጠት ነው። ሰዎች ራሳቸውን እንዲመለከቱ ችግሩን በደንብ እንዲያጠኑት ወደ ራሳቸው እንዲመለሱ ጊዜ መስጠት አለብን። ዛሬ ችግር ከተፈጠረ ዛሬውን መፍትሄ አምጣ ብሎ ሱሪ ባንገት ማለት ተገቢ ነው የሚል ሐሳብ የለኝም። በአንድ ሌሊት ወይም በአንድ ቀን ችግር አይፈታም። ስለዚህ ዛሬ ከዘጋሽ ወይም ዛሬ አንቺ ማናገር ካልፈለገ ወይም ዛሬ ከኮራብሽ ጊዜ መስጠት መቻለሽ ወደ ራሱ እንዲመለስ ማለት ነው። ጊዜ ከሰጠሽ በኋላ ትልቁ ነገር አንቺ ስለሱ መጨነቅ አያስፈልግሽም። ራስሽን ቴክ ኬር ማድረግ ነው። በተለይም ቴክስት መጻፍ አያስፈልግም፣ ብዙ መደወል አያስፈልግም። አንቺ ዝም ብለሽ ወይ ከደበረሽ ወደ ጓደኞችሽ ጋር መሄድ ወይ ደግሞ ወደ ስራሽ መሄድና ባልሽበት ነገር ላይ መሰማራት ይጠቅማል የሚል ሐሳብ አለኝ። ይሄን ብታደርጉት መልካም ነው። አስችሏችሁ በተለይ ፌስቡክ ላይ ኢንተርኔት ላይ በብዛት እሱ መቼ ገባ መቼ ወጣ ያርሽ ከምትከታተይ ይሄ ኢንተርኔት የተባለው ነገር ዘግተሽ ወደ ስራሽና ወደ ጓደኞች ወደ ቤተሰቦችሽ ብትሄጂ ወይም እነሱን ብታናግሪ መልካም ነው የሚል ሐሳብ አለ። ነገር ግን እንደዚህ ስታደርጊ ለብዙ ጊዜ መቆየት የለብሽም። መሀል ላይ ቼክ ማድረግ ማናገር የሚፈልግ ከሆነ ይሄ ልምምጥ አይደለም። በነገራችን ላይ ወንድ ልጅ መለማመጥ አይደለም። ነገር ግን የሰው ሙድ ማወቅ በጣም አስፈላጊ ነው። የወንድ ልጅ ሙድ ማወቅ ወንድ ማን ነው የሚለው ማወቅ ከወንድ ጋር ለመኖር ያስችላል። ሴት ልጅ ማን ነች የሚለው ወንድ ልጅ ማወቅና መረዳት እንዳለበት በሙላ እህቶችም ወንድ ማን ነው ምን አይነት ባህሪ ያለው የሚለው ነገር በደንብ ማወቅ ስለሚያስችላችሁ ነው። ከዚህ በተጨማሪ እንግዲህ ይሄ ሰውዬ ቆይቶ ሆኖ የሚመለስ ከሆነ ለሁሉ ይሄን ነገር እንዳይደጋግምብሽ ያንቺና የሱ ግንኙነት እንዳይቋረጥ እንዳይዘጋሽ የኩራት ስሜት እንዳይሰማው ማስመር አለብሽ። ለሌላ ጊዜ እንደዚህ ነገር እንዳያደርግ አሁን በደንብ መወያየት አለባችሁ። ከተመለሰ ማለት ነው። በእርግጠኝነት እንደሚመለስ ደግሞ አውቃለሁ። ነገር ግን እዚህ ጋር በደንብ አስምሬ መናገር የምፈልገው ነገር ምንድነው? ወንድ ልጅ በሚዘጋሽ ጊዜ ካንቺ በሚርቅ ጊዜ ለብዙ ጊዜ አንቺን ማናገርና ካንቺ ጋር መሆን የማይፈልግ ከሆነ ትልቁ መፍትሄ አሁን ደግሜ የምነግራችሁ ነገር ትልቁ መፍትሄ ራስን መንከባከብ ነው። ወንድ ልጅ አያቆምም። በሆነ ጊዜ ላይ ፕራይቬሲ መፈለጉ ያቀር መሄዱ ሲሄድ ግን እንደሚመለስ እርግጠኛ መሆን አለብሽ።
የለብሽ የፈለገ ቢያፈቅርሽ በሆነ ጊዜ ላይ ዝም ማለት ይፈልግ ይችላል ስፔስ ሊፈልግ ይችላል ስለዚህ ኢቭን ተጣልታችሁ እንኳን ቢዘጋሽ ትልቁ አንቺ ማድረግ ያለብሽ እሱን ለማስተካከል መሞከር ሳይሆን ራስሽን መንከባከብ የመጀመሪያው ነገር ራስሽን መንከባከብ ነው አንቺ ራስሽን ከተንከባከብሽ ራስሽን ከጠበቅሽ የትኛውም ወንድ ይፈልግሻል እሱ ራሱ ይፈልግሻል እንደውም የሚገርመው ነገር እነግራችኋለሁ አንድ ሴት ራሷን የምትወድ ከሆነ ራሷን የምታፈቅር ከሆነ ራሷን የምትንከባከብ ከሆነ ራሷን ከፍ ከፍ አድርጋ ለራሷ መልካም ነገሮች የምታደርግ ከሆነ ወንድ ልጅ የሚያስበው ነገር ልንገራችሁ የመጀመሪያ የሚያስበው ነገር ይደነቃል እንዴ እየዘጓት አልፈልግሽም እያልኳት ከሷ ያለኝ ግንኙነት ያቋረጥኩኝ እሷ ግን ራሷን እየወደደች ራሷን የተንከባከበች የበለጠ ያማረባት ሄደ የሚል አስተሳሰቡት ይገባል ስለዚህ ከገባበት ጭጋግ ነው የምንለው ወንድ ልጅ ጭጋግ ውስጥ ይገባል አሁን ጉም ሀገራችን ላይ ምናልባት በውጭ ሀገራት ይኖር አይኖር እርግጠኛ አይደለም ግን ኢትዮጵያ ውስጥ ጉም ታውቃላችሁ ነው የክረምት ወራት በመሆኑ እዛ ጭጋግ ውስጥ የገባው አንዱ መውጫው ነገር ምንድነው አንቺ ራስሽን የምትወጂ ከሆነ ራስሽን የምትንከባከቢ ከሆነ ነው ይደነቃል በነገራችን ላይ ስለዚህ እህቶቼ አሁን ለሶስተኛ ጊዜ ሳወራ ነው ራሳችሁን መንከባከብ ራሳችሁን መውደድ እንዲሁም ደግሞ ራሳችሁን ከፍ ከፍ ማድረግና ለራሳችሁ መልካም ነገር ማድረግ ወንድ ልጅ የራቀ ወንድ የሚዘጋሽን ወንድ የሚያበሳጭሽን ወንድ ለማስተካከል ትልቁ መፍትሄ ነው ብያስባለሁ ከዚህ በተጨማሪ አንቺ እንደዚህ ነገሮችን ለራስሽ መታረቅ ሆነ ይፈራል በነገራችን ላይ እንዴ ሌላ ወንድ ሊቀማኝ ይችላል ልትሆይ ትችላለች የሚል አስተሳሰብ ውስጥ ይገባል ስለዚህ በየጊዜው ቼክ ያደርግሻል ማለት ነው ቼክ ያደርግሻል መበሳጨት የለብሽም መጨረሻ ላይ መናገር የምፈልገው ነገር ምንድነው አንቺ ለራስሽ ትልቅ ቦታ ካለሽ ራስሽን እንድትንከባከቢ ሆነ ወንድ ከመጣ ወንድ ይሄዳል የሚል አስተሳሰብ ካለሽ ተጻፉልን ቪዲዮ ከተመቻችሁ ሼር ላይክ አድርጉት በዚህ አጋጣሚ ደግሞ ሌላ ሙዳይ መረጃ የሚባል አዲስ ቻናል አለን እዛ ቻናል ውስጥ እንግዲህ ለእናንተ ከዚህ ለየት ያለ ሌላ ሀሳቦች የሚጠቅማችሁ ለህይወታችሁ ጀምረናል ሀሳቦችን እናደርሳችኋለን ስለ ሀገራችሁ ማወቅ የፈለጋችሁትን አስደናቂ ነገሮች ብቻ ጠቃሚ የተባሉትን እናንተ ከማበሳጨትና ከማሳዘን ውጭ ያሉትን ነገሮች እንሰራላችኋለን ገብታችሁ እንድትመለከቱትና ሰብስክራይብ እንድታደርጉት የደወል ምልክት እንድትጫኑት በአክብሮት እንጠይቃችኋለን ስላዳመጣችሁኝ አመሰግናለሁ መልካም ጊዜ ለእናንተ ለወንድሞች ይላሉ ቴንክ ዩ